የሰላም ካውንስሉ ያቀረበውን የሰላም ጥሪ ሁሉም አካላት ተቀብለው እንዲተገብሩት የኮምቦልቻ ከተማ ነዋሪዎች ጠየቁ። በክልሉ ሰላምን ለማጽናት የካውንስሉ የሰላም ጥሪ ወቅታዊና አስፈላጊ መሆኑን ነው ነዋሪዎቹ የተናገሩት። ሰይድ አብዱ የነዋሪዎቹን አስተያየት አሰባስቧል፣ እንደሚከተለው ይቀርባል። ሰላም እንግዲህ ያው ለማህበረሰቡ ከሚያስፈልጉ ዋና ዋና ነገሮች አንዱና ዋነኛው ነው። ሰላም ከሌለ ማንኛውም አይነት ነገር አይኖርም፣ አይታስብም ጭራሽ ያለ ሰላም። ሰላም ከምንም በላይ ከስትንፋሳችን ጋር አስፈላጊ የሆነ ታላቅ ጉዳይ ነው። ሰላም በማንኛውም በሀገራችንም በእምነታችንም ከሁሉም ቦታ የምናስበው ነገር ምንድን ነው? ሰላም ከምንም በላይ አንገብጋቢና አስፈላጊ ነገር መሆኑን ነው። የሰላም እጦቱ እጅግ በጣም ከፍተኛ ጉዳት ነው ያለው። ከምንም ነገር በላይ ደግሞ የስነ ልቦና ችግር አምጥቷል። ወጣቱ እንደምታየው ስራ እየሰራ አይደለም። ዛሬ ጥይት መጣ ነገ ሄደ ነው የሚለው። ተመርቀው ቁጭ ያሉ ልጆች የስራ እድል ማግኘት አልቻሉም። ከሀገር ሀገር ተንቀሳቅሰው ማስታወቂያ አንብበው ስራ መቀጠር አልቻሉም። አንዱ ምን ስለሆንኩኝ ማለት ነው። በማንኛውም አካባቢ ላይ የሚፈጠሩ ጦርነቶች፣ የሀሳብ እንኳን አለመስማማቶች ብዙ ችግሮች ያስከትላሉ፣ እንደ ማህበረሰብ ወይም እንደ ከተማ ወይም ደግሞ እንደ ሀገር ማለት ነው። በዚህ አንድ አመት በአማራ ክልል ላይ የተከሰተው የሰላም ችግር ከሌላ ጦርነት ላይ ሌላ ወደ ሁለተኛ ጦርነት ነው እና የተላለፈው ብዙ ችግር ያስከትላል። መንግስት የመንግስትነት ሚናውን ሊወጣ ይገባል። መንግስት የሁሉም ማህበረሰብ አባት ነው፣ የሀገር ጠባቂ ነው። መንግስት ማለት እንደ አንድ ቤተሰብ ብንወስደው በአንድ ቤት ውስጥ ያለ አባት ማለት ነው። አባት ደግሞ በልጆቹ ውስጥ የሚወሰልቱ ብዙ ልጆች አሉ፣ የሚያጠፉ አሉ፣ የሚሳሳቱ አሉ። እነዛንም ገስጦ መክሮ ወደ ትክክለኛ ዓላማ ማምጣት አስፈላጊ ነው። ይህ ሲሆን ወደ አቅጣጫ ይዘው ወይም ደግሞ ብረት አንግተው የወጡ ወንድሞቻችን ደግሞ ባጠፉት ጥፋት በተቻለ አቅም ይቅር በማለት ለዚህ ሰላም በተለይ ለአማራ ክልል ከምንም በላይ የተጎዳን ማህበረሰቦች ስለሆን ማህበረሰባችን ወደ ሰላም እንዲመጣ፣ ወደ ተረጋጋ ህይወት እንዲመጣ፣ የዕለት ጉርሱ እንዲያሟል፣ ሀገር እንዲያለማ በአሁኑ ሰዓት ሽቅብን በሆነበት ሰዓት ክልላችንም ተፎካካሪ ለማድረግ መንግስት ወደ ሰፊ ሆኖ ውጭ ላይ ያሉት ወንድሞች ባደረገው ጥሪ መሰረት በተቻለ አቅም የይቅርታና አውፍታ ወይም ደግሞ መንገዶችን የማመቻቸት ኃላፊነት ይጠበቅበታል ብዬ አስባለሁ። በጥይት የሚፈቱ ነገሮች ስለሌሉ መንግስት ይህንን እድል አመቻችቶ በሀገራዊ ምክክሩ ወጣቶችንም ከሴቶችም ከሽማግሌዎችም አዛውንቶችንም ሃይማኖት አባቶችንም አሟልቶ ወደዚህ ወደ ውይይት እንድንገባ ከፍተኛ የሆነ እድል አመቻችቷል ብዬ አምናለሁ። ይህ ሀሳብ ጥሩ ሀሳብ ነው ብዬ አስባለሁ። ግን ሰላም ለማምጣት ከሁለቱም ወገን የጸዳ ሀሳብ ይዘን ነው መቆም ያለብን። የመንግስትን አካል ደግፈን ይሄኛውን አጥላልተን ወይም ይሄኛውን ብቻ ደግፈን የመንግስትን አካል አጥላልተን ስለማይሆን ለመስማማት ደግሞ ሁለቱም ወይ ዝቅ ማለት አለበት ወይ ሁለቱም ከፍ ማለት አለበት። ኢኳል ሲኮን ነው መስማማት መታረቅ የሚቻለውና ፋኖም እንደ ፋኖ መንግስትም እንደ መንግስት ኢኳል ደረጃ ላይ መድረስ አለባቸው ባይ ነኝ። መንግስት ለድርድሩ ይሄን እድል ሲያመቻች አንደኛ ቃሉን ማክበር ይጠበቅበታል። ይቅርታ እንላለን፣ ወደ ሰፊ እንሆናለን፣ ያላችሁትን ጥያቄያችሁን እናስተጋባለን የሚል ቃሉን ማክበር ይጠበቅበታል። ውጭ ያሉ ወንድሞቻችን ደግሞ ሌላው ተደራዳሪ ወገን ደግሞ ጉዳዩ እውነት መሆኑን እምር የምር መሆኑን አውቀው በአስተማማኝ ለህይወታቸው አስተማማኝነት ዋስትና ባለው መልኩ ቀርበው ችግራቸውን በማስረዳት ወደ ማህበረሰብ ተቀላቅለው ጥያቄውን ለማህበረሰብ አካፍለው አብረን ብንታገል የተሻለ ይሆናል ብዬ አምናለሁ። ድርድሩ ውጤታማ እንዲሆን መንግስት እንደ መንግስት ቃሉን አክብሮ፣ መንግስት ማለት እንደ አባት ነው፣ ቃሉን አክብሮ የታጠቁ ኃይሎች ሰላምን ፈልገው ውይይት ፈልገው በሚመጡበት ጊዜ ቃሉን አክብሮ በታማኝነት የተሰጠውን ኃላፊነት እንዲተገበርልን ነው። የታጠቁ ኃይሎች ደግሞ ወደ ሰላም እንዲመጡ የሚጀምረው ከሰላም ነው እና ከውይይት ነው እና ውይይት ለማድረግ ሰፊ መንገዶች አሉ። አሁን የታጠቀ ኃይል ይህንን ነገር ተገንዝቦ ወደ ሰላም ወደ ድርድር መጥቶ አገራችን ሰላም እንድትሆን፣ ምክንያቱም ይሄ ውይይት ከውጭ ሀገር እንደምናየው እጅግ በጣም ውጤታማ የሆኑባቸው ሀገሮች አሉ። ከነዛ ሀገሮች መካከል እንደምንሆን ባለሙሉ ተስፋ ሆነን እጅግ በጣም ለውጥን እንደምናመጣበት አምናለሁ።